ህወሓት ጋራ የፌደራል መንግስቱ ያደረገ ባለው ፍልሚያ የተሰሙ አዳዲስ ነገሮችን ወደ እናንተ በማድረስ የለቱን ጥንቅር ልጀምር። በአድዋ አቅራቢያ የሚገኝ የመሳሪያ መጋዘን በሰው አልባ ጀት በደረሰበት ጥቃት ሙሉ በሙሉ መውደሙ ተረጋግጧል። ይህ ከአድዋ 15 ኪሎ ሜትር ርቀት ላይ ዙፋን በመትባል አነስተኛ ከተማ አቅራቢያ የሚገኝ ማይቀንጣይ የምትባል ቦታ ላይ በዚህ ቦታ የዓለማየሁ ከተማ መንገድ ስራ ኮንስትራክሽን ካምፕ በቅርብ ርቀት ያለው የመሳሪያ መጋዘን ሙሉ ለሙሉ መውደሙ ተገልጿል። ለዚህ ምክንያቱ ደግሞ መጋዘኑ ውስጥ ከፍተኛ አውዳሚ መሳሪያዎች እንደዚሁም መሐከለኛ የጦር መሳሪያም ተቀምጦበት የነበረ በመሆኑ እንደሆነና የፌደራል አየር ኃይል በወሰደው የሰው አልባ ጀት ጥቃት ሙሉ በሙሉ መውደሙም ነው የተገለጸው። የተከበራችሁ ተመልካቾች፣ ከዚሁ ጎን ለጎን ኢትዮጵያውያንን በጅምላ ሊጨርሱበት የነበረውና አየር ኃይል ጥቃት የወሰደበትና ያወደመው A300 ሚሳኤል ይህ በምስሉ ላይ የምትመለከቱት ነበረ። ይህ መሳሪያ ከመቀሌ 20 ኪሎ ሜትር አቅራቢያ በመቀሌ ውሃ ስራዎች ኮንስትራክሽን በኩል በመሄድ አበአዲ የሚባል ከተማን አልፎ ባለው ሮማናት በምትባል መንደር ውስጥ ባለ ሁለት መጋዘን ውስጥ ነበር። መሳሪያዎቹም A300 እና M20 ሚሳኤል ይባላሉ። A300 ጥይቱ አሬቶ ውቅሮ ቴክኒካል ሴንተር ላጭ ፓወር ኢንጂነሪንግ ውስጥ እንደነበረና ቴክኒካል ሴንተሩ ጥይቱ ታርጌቱን ሄዶ እንዲመታበት ቼክ የሚደረግበት ነው። M20 ሚሳኤሉ ደግሞ በለሳ ዴፖ ውስጥ የነበረ ሲሆን አሁን ሙሉ በሙሉ ወድሟል ሲባልም ነው የተዘገበው። የተከበራችሁ ተመልካቾች፣ ከዚህ አስከትዬ ቀደም ብዬ የገለጽኩላችሁን የሰሜን እዝ ሰራዊትን ያስመቱት የውስጥ ከሃዲዎች በሚል በዛች ዕለት ትህነግ ህወሓት በመከላከያ ሰራዊቱ ላይ ፍጹም ባልታሰበ ሁኔታ የፈጸመውን ዘግናኝ ጥቃትና ይህንን ተከትሎም የጦርነቱን ፊሽካ የነፋበትን አጋጣሚ በተመለከተ የተሰማውን ነገር ወደ እናንተ አደርሳለሁ። ነገሩ ይገርማል፣ ያሳዝናልም። አብዛኛው ሰሜን እዝ አባላት ባልተዘጋጁበት ሁኔታ በሰራዊቱ ውስጥ የሚገኙ አንዳንድ ትግርኛ ተናጋሪ ወያኔ አባላት አብሯቸው እየበሉ እየጠጡና ተቃቅፈው እየተኙ ከበስተጀርባ ከወያኔ ጋር በመመሳጠር ሰራዊቱን እንዳስመቱት ከታማኝ ምንጭ የሰማሁት ልብ በሚሰብር ሁኔታ ነው። እነዚሁ ትግርኛ ተናጋሪ አባላት የትግል አጋሪ ነው ብለው በማመን አብረዋቸው የተሰለፉትን የገዛ ጓደኞቻቸውን ለወያኔ አሳልፈው በመስጠት የክህደት ጥግን አሳይተዋል። የእናት ጡት ነካሽነታቸውንም አሳይተዋል። እጅግ ልብ የሚሰብር በራስ የትግል አጋር ላይ የተፈጸመ ግፍና የክህደት ጫፍ ነው። በእዙ ውስጥ በተለያየ የኃላፊነት ደረጃ የሚሰሩ የክልሉ ተወላጅ የትህነግ አባላት የነበሩት እነዚህ ከሃዲዎች ከነ ደብረ ጽዮንና ከጡረተኛው ጀነራል ታደሰ ወረደ ጋር ከጀርባ በማሴር ሰራዊቱን ባላሰበው ሰዓትና ወቅት መረጃ በማቀበልና የጦር መሳሪያ ተኩስ በመክፈት ጭምር ለማስመታት ያሴሩት ሴራ ቢሳካላቸውም እነሱም እዛው ረግፈው ቀርተዋል። ይህ የከሃዲዎቹ ድርጊትም በመላው የኢትዮጵያ ሕዝብ ዘንድ እጅግ ከፍተኛ ቁጣ እንዲቀሰቀስ አድርጓል። በሰሜን እዝ ውስጥ ያሉ የክልሉ ተወላጆች ቢኖሩም አብዛኛው የእዙ አባል ከተለያዩ የኢትዮጵያ ክፍሎች የተውጣጣ የኢትዮጵያ ልጅ ነው። የሚሰራውና የሚያገለግለው የትግራይ ሕዝብ ወገኔ ነው፣ ሀገሬ ነው ብሎ ነው። ከሰራዊቱ ጋር አብረውት ለበርካታ ዓመታት የነበሩ አብረው ውለው አብረው የሚያድሩ የሚበሉ የሚጠጡ ደስታና ሐዘንን በጋራ የሚካፈሉት የክልሉ ተወላጅ የሆኑ በሰራዊቱ ውስጥ የሚሰሩ አንዳንድ አባላት ከህወሓት ጋር ወግነው እንዲህ አይነት በታሪክ ታይቶና ተሰምቶ የማይታወቅ በአረመኔነት የተሞላ የጭካኔ ተግባርና ክህደት ይፈጽማሉ ብሎ ሰራዊቱ ለአፍታም አልተጠራጠረም። የክህደታቸው ልክ ግን ወሰን አልነበረውም። አሁን ቁርጡ የለየለት ስለሆነ ዳግም ይህን አይነቱ ሴራና ጨዋታ አብቅቶለታል። አይደገምም። ከእንግዲህ ሰራዊቱ ከጀርባ አይወጋም። የትህነግ እቅድ የነበረው ሰራዊቱን በመግደል እጅ ስጥ ብሎ በመማረክ ያሉትን ከባድ መሳሪያዎች በመዝረፍ ታጥቆ ወደ አዲስ አበባ ለመገስገስ ነበር። ግን እጁን የሰጠ የለም። እስከ መጨረሻው ተፋልሞ መስዋዕትነት ከፍሏል። ከመጡትም ውስጥ የተረፉት ሸሽተው አምልጠዋል። መሳሪያዎቹ አልተዘረፉም። ሰራዊቱ በከሃዲዎቹና በግብረ አበሮቻቸው ቅንጅት የተሰነዘረበትን የውጭና የውስጥ ማጥቃት በከፍተኛ ጀግንነት መክቶ ወገኔ ሲላቸው ከድተው እንደ ጠላት ተረባርበው የወጉትን ሁሉ መስዋዕትነት ከፍሎ እቅዳቸውን አምክኖታል። ጀግናው ሰራዊታችን የተፈጸመበት የክህደት ጥቃትን በመመከት በወሰደው የመልሶ ማጥቃት ዘመቻ ወልቃይት ጠገዴን ከሽፍታው ቡድን ነፃ አውጥቷል። በዚህ ግዳጅ ላይ የአማራ ልዩ ኃይል፣ ሰላማዊው ፋኖና ሚሊሻው ከሰራዊታችን ጋር በመሆን ከፍተኛ ተጋድሎ አድርጓል። እርግጥ ደብረ ጽዮን
እንደ ነገ ውጊያውን ሊያስጀምር እንደ ዛሬ በቴሌቪዥን ወጥቶ መግለጫ በመስጠት ተዘጋጅተናል በማለት ሲደነፋይ ነበረው ይሄንኑ የውስጥ ለውስጥ የሴራ ፖለቲካቸውን ተማምኖ ነበር ሆኖም ወያኔ ተዘጋጅታ በጀመረችው ጦርነት ባልጠበቀችው ሁኔታ ተመክታ ተመታለች እቅዷም ከሽፏል ኃይሏም በትንትኑ ወጥቶ ሸሽቷል መከላከያ ሰራዊቱን ከቦት የነበረው የትህነግ ልዩ ኃይልና ሚሊሻ በመከላከያ ሰራዊቱና በአማራ ክልል ልዩ ኃይልና ሚሊሻ ሙሉ በሙሉ ተደምስሷል የቆሰለው የተማረከው እጁን የሰጠው ከፍተኛ ቁጥር አለው ከፊሉ የትግራይ ልዩ ኃይልና ሚሊሻ አልዋጋም ብሎ ወደ ጎንደር ኤርትራና ሱዳን ሸሽቷል እጁን በሰላም የሰጠውም እልፍ ነው እየተባለ ነው ሆኖም የትህነግ ጉራና ድንፋታ ውሸት ዛሬም አላባራም ያለንን መሳሪያ ሁሉ እንጠቀማለን ጠላቶቻችንን ሁሉ ያሉበት ቦታ ድረስ እንመታለን እናርከፈክፍባቸዋለን የሚለው የደብረጽዮን መግለጫ ፉከራ ድንፋታና እብደት ውስጥ መግባቱን ያሳያል እስኪመታ እስኪርከፈክፍበት ድረስ የሚጠብቅ ማንም የለም የትህነግ ጽንፈኛ ቡድን ጦርነት የከፈተው በኢትዮጵያ ህዝብ ላይ ነው የሚዋጉት ከ100 ሚሊዮን ህዝብ ጋር ነው ይሄንን ያጤኑት አይመስልም የመንግስት አካል ናቸው ወገኔ ናቸው ብሎ በሚያምነው እነሱንም ለመጠበቅ በተሰማራው የሰሜን እዝ ሰራዊት ላይ በውስጥ ካህዲዎች የተፈጸመው የክፍለ ዘመኑ ታላቅ ወንጀል በመላው የኢትዮጵያ ህዝብ ዘንድ ተሰምቷል ታውቋል ከፍተኛ ቁጭትና ሀዘንንም ፈጥሯል ወያኔ በኢትዮጵያ ህዝብ ልጆች ላይ የፈጸመችው ታላቅ ክህደትና ወንጀል ገና ለትውልድ ይተላለፋል በእርግጠኝነት ወደ ቆፈረችው መቃብር ራሷ ትወርዳለች ሀገርንና ህዝብን ማሸነፍ አይቻልምና ድል አድራጊዋ በካህዲዎችና በባንዳዎች ሴራ የማትንበረከኳ ኢትዮጵያ የምንጊዜ ማሸናፊ ነች ኢትዮጵያ ለሀገራቸው ክብርና ልዕልና ሲባል ግንባራቸው የማይታጠፍ እልፎችን የወለደች ያፈራች ዛሬም ያሏት የጀግኖች ምድር ነች እናፈርሳታለን ያሉ ካህዲዎች ሁሉ ይፈርሳሉ ክብርና ድል እናት ሀገሩን በመስዋዕትነት ለጠበቃትና ለሚጠብቃት ጀግናው መከላከያ ሰራዊታችን ይሁን የተከበራችሁ ተመልካቾች ወደ ተከታዩ ጉዳይ ሲሻገር አስመሳዮችንና ባንዳዎችን ጠላው በሚል ርዕስ የወጣውን ይህንን ጽሑፍ ነው ወደ እናንተ የማደርሰው በማፊያው የትህነግ ህወሓት ቡድን ላይ መንግስት እየወሰደ ያለውን እርምጃ በወንድም ህዝብ ላይ የሚወሰድ እርምጃ ነው በማለት በተደጋጋሚ እየተናገሩ ያሉ አካላትን ምላሽ እየሰጠ ጽሑፍ ነው ከቻልክ ውድ ህይወቱን ገብሮ አንተንና ሀገርህን እየጠበቀ ካለው የኢትዮጵያ መከላከያ ሰራዊት ጎን ተሰለፍ ካልቻልክ ገለል በል አትቀላውጥ በዘመነ ህወሓት ኢሃዲግ በግፍ ታስረን ከተፈታንበት ጊዜ ጀምሮ ሽምግልናውን ሞክረናል የበደሉንን ይቅር ብለን ፍቅር ሰጥተናቸዋል ይቅር ስላልናቸው አንመሰክርባቸውም ብለን ፍርድ ቤት ለበዳዮቻችን ጥብቅና ቆመናል እስር ቤት እየተመላለስን ጠይቀናቸው አብሮነታችንን ለማጠናከር ሞክረናል እጅግ ብዙ መልካም ነገሮች እንዲፈጠሩም ጥረናል ግን አልሆነም ናቁን ይቅር ማለታችንን እንደ ሞኝነት ቆጠሩት ተሳለቁብን ህወሓት ቀንደኛ ኢትዮጵያውያን ጠላት ነው ይህን ማወቅና ማመን ያስፈልጋል ህወሓት ኢትዮጵያን ለመገነጣጠል የተፈጠረ ጸረ ኢትዮጵያ ኃይል ነው ይህ የህወሓት የጥላቻ አስተሳሰብ ለአንዴና ለመጨረሻ ጊዜ ከኢትዮጵያ ምድር እስካልተወገደ ድረስ እመኑኝ መቼም ሰላም አናገኝም ህወሓት ሌላ የትግራይ ህዝብ ሌላ አታወናብዱ ለጦርነት ተዘጋጅተናል ወንድ የሆነ ይሞክረን ብሎ ሲፎክር የነበረን አሸባሪ ኃይል ህግ ፊት እንዲቀርብ ማድረግ የግድ ነው ጉዳዩ ከአሸባሪው ህወሓት ጋር እንጂ ከትግራይ ህዝብ ጋር አይደለም በጦጣ ፍራንክ የተገዛ ህይወት የለም ሀገር ለመጠበቅ የወጣ የመከላከያ ሰራዊት ጦርነት ተከፍቶበት ሲገደል ምንም ካለመሰለህ ታመሃል ታከም ትናንት በህወሓቶች ላይ ለምን እርምጃ አልተወሰደም ብለህ ስትወቅሰው የነበረን ሰራዊት ዛሬ ተገዶ የገባበትን ጦርነት የመተቸት ሞራል የለህም አሁን ጦርነት ገጥመናል ከቻልክ ከመከላከያ ሰራዊት ጎን ተሰለፍ ካልቻልክ ገለል በል አታስመስል ጀግናው የመከላከያ ኃይላችን ከሀገር ወዳዱ የትግራይ ህዝብ ጋር በመሆን በድል ያጠናቅቃል በማፊያው ህወሓት ላይ የተጀመረው ኦፕሬሽን በሶማሌ ክልል አብዲ ኢሌን አደብ ለማስገዛት ከተወሰደው እርምጃ የተለየ አይደለም ታዲያ አሁን ህወሓት ላይ እርምጃ ሲወሰድ ወንድማማች ህዝቦች የሚሉ አስመሳይ ቅጥረኞች የዛኔ የት ነበሩ አብዲ ኢሌ ከህወሓት የከፋ ወንጀል ፈጽሞ ነው በገዛ አንደበቱ የሚያዘው ህወሓት ጌታቸው አሰፋ መሆኑን ተናግሯል ነበር የዛኔስ ወንድማማችነታቸው አልታያቸው ኦነግ ሸኔና ሌሎች በየክልሉ የተሰገሰጉ አሸባሪዎች ወንድምናቸው ተብሎ መግደላቸውንና ማሸበራቸውን ይቀጥሉ እውነታው በሶማሌ አፋር በነሻንጉል ወለጋ ኦሮሚያ ደቡብ አማራ ቅማንት በተለያየ ቦታ በተለያየ ጊዜ ከነበሩት ጥቃትና ግጭቶች ጀርባ ያለው ማፊያው ህወሓት መሆኑ ነው ህወሓት እስካለ የዜጎች ደህንነትና የኢትዮጵያ ህልውና አደጋ ውስጥ ነው
የተጀመረው ኦፕሬሽን በድል መጠናቀቁ ግድ ነው። ድል ለኢትዮጵያ፣ ሞት ለአሸባሪው ወያኔ። የተከበራችሁ ተመልካቾች፣ በመጨረሻ ሞድ እናንተ የማደርሶ አጥር ያለ ነገር በመስሉ ላይ የምትመለከቷት ንግስት ይርጋ ላመነችበትና ለህዝቧ ጥብቅና በመቆማ በህወሓት ከፍተኛ በደል የተፈጸመባት ጀግና ኢትዮጵያዊት እህታችን ናት። ንግስት ይርጋ ዛሬ ጠመንጃ አንስታለች። ህወሓትን መቃብሯ ውስጥ እንጨምራታለን የሚለውን እንቅስቃሴም ተቀላቅላለች። ይህን በተመለከተ አበበ ገላው እንደዚሁም ስዩም ተሾመ ያሉትን ነገር ወደ እናንተ አድርሼ ለትሆን መሰናዶ አጠናቀቃለሁ። የአማራ ህዝብ ነጻነት የሚረጋገጠው በጠላቱ መቃብር ላይ ነው ብሎ ስዩም ተሾመ የሚከተለውን ጽፏል። አማራ አሸባሪ አይደለም የሚል ጽሑፍ ያለበት ቲሸርት ለብሳ አደባባይ ስለወጣች ከእግሮቿ 10 ጣቶች የ9ኙን ጥፍር ነቅለህ በነፍሰ ስጋዋ የተጫወትክባት ንግሥት ይርጋ ክላሿን አንግባ ወያኔን መቀመቅ ውስጥ ለመክተት ከነ ኮሎኔል ደመቀ ጋር አብራ ዘምታለች። ከተመሰረትክበት ዕለት አንስቶ በጠላትነት የፈረሽከው ህዝብ መቃብርህ ላይ ቆሞ ጀግንነቱን በተግባር ያሳይሃል። ወያኔዎች ስልጣን ይዘው ጨቋኝና ጨካኝ መሆናቸውን በተግባር እንዳሳዩት ሁሉ የአማራም ህዝብ ሳይጠላው የጠላውን ሳይደርስበት ከምድረ ገጽ ሊፍቀው የሞከረውን ጠላት አሳደው መቃብር የሚከት መሆኑን በተግባር ሊያሳይህ መጥቷል። ከሶስት ዓመት በፊት ስዩም መታሰር አለበት ያለ ጥፋቴ ሲፈርድብኝ የነበረው አሉላ ሰለሞን የአማራ ህዝብ ወዳጄ ነው አለኝ። ነገሩ ያልወለድኩት ልጅ ቢለኝ አባባ አፌን አለኝ ዳባ ዳባ የሚሉት አይነት ነው። የአማራ ህዝብ ነጻነት የሚረጋገጠው በጠላቱ መቃብር ላይ ነው በሚል ስዩም ተሾመ ይህንን ጽፏል። የተከበራችሁ ተመልካቾች፣ ከዚሁ ጎን ለጎን ታዲያ አበበ ገላው ደግሞ የሚከተለውን ብሏል። ጀግኒት ንግሥት ይርጋ መሳሪያ አንስታለች። አማራ አሸባሪ አይደለም የሚል ቲሸርት በመልበሷ ምክንያት ጥፍሮቿን በጉጠት የነቀለው በዘረዋና በሴትነት ክብሯ ስብዕናዋን ያዋረደው አስሮ የደበደባትና ሰቆቃ የፈጸመባት ህወሓት መሆኑ አይዘነጋም። እግዚአብሔር ከክፉ ይጠብቅሽ ጀግኒት ብሏል አበበ ገላው። የተከበራችሁ የመረጃ ቱዴ ተከታታዮች፣ ከመረጃ ቱዴ ለሰዓቱ እንድትሰሟቸው በሚል የመራረጥኳቸው መረጃዎች እስካሁን ያደመጣችኋቸው ነበሩ። እስከ ፍጻሜው አብራችሁኝ ስለነበራችሁ ደስ ብሎኛል። ከልብ አመሰግናለሁኝ።